ሻሎም ሻሎም፣ የአባቴ ብሩካኖች ሰላም ለእናንተ ይሁን። በኢትዮጵያም ከኢትዮጵያ ውጭም ያላችሁ እግዚአብሔር ቤተሰቦች እንደምን አላችሁ? የእግዚአብሔር ሰላምና የእግዚአብሔር ጸጋ የእግዚአብሔር አብሮነት በእናንተና በእናንተ ላይ በዘራችሁና በሕይወታችሁ ላይ ይሁን። ዛሬ አንድ ደስ የሚል የእግዚአብሔርን ቃል ይዤላችሁ ወደ እናንተ መጥቼዋለሁኝ። ይሄም ምንድን ነው ብትሉ መጽሐፍ ቅዱስ ሲናገር የሕይወት የዛሬ ዓለም መንገድ እውነት ሕይወት የሆነውን የእግዚአብሔርን ቃል ይዤላችሁ መጥቼዋለሁኝ እና ዛሬ የሚያካፈልላችሁ የእግዚአብሔር ቃል በእናንተ ሕይወት ላይ አዲስ ነገርን እንደሚያደርግ አምናለሁ። እኔ እናገራለሁ እንደ እግዚአብሔር ሰው፣ ዛሬ የሚያካፍልላችሁ የእግዚአብሔር ቃል በዘራችሁ ላይ ይሄ ቃል እንደምታወጅ፣ በእናንተ ላይ ይሄ ቃል እንደምታወጅ፣ በሰፈራችሁ ላይ ይሄ ቃል እንደምታወጅ እርግጠኛ ሆኜ እናገራለሁ። አገልጋይ አሸናፊ ነኝ እና ከኔ ጋር አብራችሁ ዛሬ የሚያካፍልላችሁን ክፍል አብረን እንሆናለን። ሮሜ ምዕራፍ አንድ ላይ የእግዚአብሔር ቃል እንዲህ ይላል። በደንብ ስሙኝ። ሮሜ ምዕራፍ አንድ ላይ እንዲህ ይላል፣ ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጽሐፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለያ ይላል። ዛሬ የስብከቴን ርዕስ እንዲህ ብዬ ልስጣችሁ፣ ለእግዚአብሔር ወንጌል መለያት ከሚል ርዕስ ልስጣችሁና ለእግዚአብሔር ወንጌል መለያት ከሚል ርዕስ ተነስተን እንማራለን። ሃሌሉያ ብራጄዶ ሶቶም ፓልዲካ ሲፓ። ለእግዚአብሔር ወንጌል መለያት ዛሬ በጌታ በኢየሱስ ስም መለያት ይሁንላችሁ። ከዓለም ችግር መለያት ይሁንላችሁ። ከድህነት፣ ከማጣት፣ ከግስቁልና፣ ተስፋ ከሚያስቆርጣችሁ ነገር መለያት ይሁንላችሁ። ረዥም ዓመት ዋጋ ከፍላችሁ አልሳካ ብሎ እዛው እድሜያችሁን እንድትጨርሱ ከሚያደርግ ነገር መለያት ይሁንላችሁ። እናገራለሁ ብራጂንዳዛኮ ሃሌሉያ። ብዙ ሰዎች አለቃችሁም አልላቀቅም አብሬ ከእናንተ ጋር እሆናለሁ ካለው ችግር በኢየሱስ ስም ትለያላችሁ። ከበሽታ ትለያላችሁ። ከዘለዓለማዊ ችግር ትለያላችሁ በጌታ በኢየሱስ ስም ሃሌሉያ። እስቲ አንድ ጊዜ ጮኻችሁ ከየትኛውም ችግር እለያለሁ በሉ። ዛሬ መለያት ይሆንላችኋል። ዛሬ ጌታ ምስክሬ መለያት ይሆንላችኋል። መጽሐፍ ቅዱስ ስናገር ጳውሎስ አስቀድሞ በነቢያት አፍ በቅዱሳን መጽሐፍ ለተናገረ ለእግዚአብሔር ወንጌል ተለያ ነው የምለው ክፍል ዛሬ ጌታ ምስክሬ። ሩቅ አገር ያላችሁ በኢትዮጵያም ከኢትዮጵያ ውጭም ያላችሁ ስሙኝ፣ እናገራለሁ። ዛሬ እንዲህ ይሆናል። ከየትኛውም ችግር ከየትኛውም ማዕበል መለያት ይሆንላችኋል። መለያት ይሆንላችኋል። ነፃ መውጣት ይሆንላችኋል። የእግዚአብሔር ወንጌል ምን ይፈልጋል ብትሉ፣ አንደኛ መለያትን ይፈልጋል። የእግዚአብሔር ወንጌል መለያትን ይፈልጋል። ያልተለየ ሰው የእግዚአብሔርን ወንጌል መናገር አይችልም። ያልተለየ ሰው የእግዚአብሔርና ስለ እግዚአብሔር ታሪክ መናገር አይችልም። ስለዚህ ለእግዚአብሔር ወንጌል የተለየ ሰው የሚናገረው ሁልጊዜ ምን ነው? ወንጌሉ ነው። ስለዚህ ወንጌል አንድና አንድ የሚፈልገው መለያትን ይፈልጋል። ወንጌል መለያትን እንደሚፈልግ ምክንያቱም ምንድን ነው የምለው ክፍሉ ላይ ያለውን ነገር አብረን እንማራለን። ለእግዚአብሔር ወንጌል ተለያ ይልና፣ ይህም ወንጌል አለ በሥጋ ከዳዊት ዘር ስለተወለደ፣ ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ ይልና፣ እንደ ቅድስና መንፈስ ግን ከሙታን መነሳት፣ እንደ ቅድስና መንፈስ ከሙታን መነሳት። በኢየሱስ ስም የሞተባችሁ ነገር ይነሳ። በኢየሱስ ስም የቆመባችሁ ነገር ይንቀሳቀስ። በኢየሱስ ስም ተስፋ የቆረጣችሁት ነገር ተስፋችሁ ይለምልም። በጌታ በኢየሱስ ስም አልችልም በምትሉት ነገር ላይ የእግዚአብሔር እጅ ጣልቃ ይግባ። ምክንያቱም ለእግዚአብሔር ወንጌል መለያት ዘለዓለማዊ የሆነውን የእግዚአብሔርን ልጅ ኢየሱስን ያሰብካል። ሃሌሉያ ብራጄ እንዶዞ ዛሬ እናገራለሁ። በኢየሱስ ስም ከየትኛውም ችግር መለያት ይሆንላችኋል። እግዚአብሔር ምስክሬ፣ ብዙ ሰዎች ትለያላችሁ። ከሚያናውጣችሁ፣ ከሚያስለቅሳችሁ፣ ተስፋ ከሚያስቆርጣችሁ፣ አትሄድም አትሄጂም ብሎ እዛው እድሜሽን እንድትጨርስ ከሚያደርገው ከዘር ተወራርሶ ከመጣ መርገም በጌታ በኢየሱስ ስም ትለያለ። በኢየሱስ ስም ትለያላችሁ። በጌታ በኢየሱስ ስም መለያት ይሆንላችኋል። ምንድን ነው ብሎ ቀጥለው፣ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው አለ። ወንጌል የምናገረው ልጁ ነው።
ስለዚህ በቀላሉ እዚህ ሮሜ ምዕራፍ 1 ከቁጥር 1 ጀምሮ ያለው ክፍል ምን ነው የሚያሳየው? ጳውሎስ አስቀድሞ በነቢያቶች እና በቅዱሳን መጻሕፍት ላይ ለተናገረ ለእግዚአብሔር ወንጌል እንደተለየ ክፍሉ ይናገራል። በቀላሉ ለእግዚአብሔር ወንጌል የተለየ ሰው ምን ያደርጋል የምለውን ነገር ጥቅልል ያለ ሐሳብ ላካፍልላችሁና ላብቃ። በጌታ በኢየሱስ ስም በዚህ መሃል አንድ ትንቢት ጌታ እንድብለ ተናገራለኝ። ማን ነው አለላቀቅ ያለው ችግር ካንተ ጋር ይቆያ ካንቺ ጋር ይቆያ? የትኛው ነው ተስፋ አስቆራጭ ነው የሆነ ችግር? የትኛው ነው ካለህበት አትወጣም የሚል ችግር? የትኛው ነው እኔ የበላይ ነኝ እያለ ያለው ችግር? በጌታ በኢየሱስም ዛሬ መለያት ይሆንላችኋል። በኢየሱስም መለያት ይሆንላችኋል። ያው ጌታ እንደብሎኛል ከየትኛውም ከዘላለማዊ ችግር መለያት ይሆንላችኋል። መጽሐፍ ቅዱስ ሲናገር እንዲህ ነው ለእግዚአብሔር ወንጌል መለያት። ወንጌል አንድና አንድ የተቀላቀለ ህይወትን አይፈልግም። ወንጌል ከሰውም ከዓለምም ከብርም ከወርቅም ከሁሉ ነገር እንዲቀላቀል አይፈልግም። ወንጌል አንድና አንድ የሚፈልገው መለያት ነው። በኢየሱስ መለያት ይሆንላችሁ። በኢየሱስ መለወጥ ይሆንላችሁ። በኢየሱስ መቀየር ይሆንላችሁ። ወንጌል የትኛውም ንክኪ አይፈልግም። ወንጌል የትኛውንም ታሪክ አይፈልግም። ወንጌል የዘርን ታሪክ እንዲታወራ አይፈልግም። ወንጌል የምትበላበትን የምትጠጣበትን የምትለብስበትን ልብስ እንድታወራ አይፈልግም። ወንጌል እንዴት እኖራለሁ ብለህ እየተጠራጠርክ የምትኖርበትን ኑሮ እንድትናገር አይፈልግም። ወንጌል የምፈልገው አንድና አንድ ከየትኛውም ንክኪ ከየትኛውም ሁኔታ መለያቱ ነው። በኢየሱስ ስም መለያት ይሆንላችሁ። ለእግዚአብሔር ወንጌል የተለየ ሰው ምን ያደርጋል የምለውን ጥቅልል የሆነውን ሀሳብ ልናገርና ላብቃ። ለእግዚአብሔር ወንጌል የተለየ ሰው ምኑን ነው የሚያደርገው? ለእግዚአብሔር ወንጌል የተለየ ሰው አንደኛ የሚሰብከው ወንጌሉን ነው። በቃ ለእግዚአብሔር ወንጌል የተለየ ሰው አንደኛ የሚሰብከው ወንጌሉን ነው። ምክንያቱም ተለይቷል። ከተለየ በሕይወቱ ላይ የሚሰበከው ወንጌል ብቻ ነው። በሕይወቱ ላይ የሚታወጀው ወንጌል ብቻ ነው። በዘመኑ ላይ የሚሰበከው ወንጌል ብቻ ነው። ስለዚህ ሐዋርያ ሥራ ምዕራፍ 8 ቁጥር 4 ላይ እንደምትመለከቱ ወደ ሰማርያ አንድ በወንጌል የእግዚአብሔርን ወንጌል ይዞ ወደ ሰማርያ አንድ ፊልጵዮስ የሚባል ሰው እንደገባ መጽሐፍ ቅዱስ ይናገራል። ይሄ ሰው ወደ ሰማርያ ከተማ ገብቶ የእግዚአብሔርን ወንጌል እንደሰበከ በጌታ በኢየሱስም በሕይወታችሁ ላይ እግዚአብሔር ወንጌል ይሰበክ። በኢየሱስም የእግዚአብሔር ወንጌል ይሰበክ። ወዳጆቼ ምን ይሁን ዛሬ በእኔና በአንተ ህይወት በእኔና በአንቺ ህይወት እየተሰበከ ያለው? ምን ይሁን ዛሬ በእኛ ህይወት ላይ እየተሰበከ ያለው? በዛሬ ትውልድ ህይወት ላይ እየተሰበከ ያለው ምን ይሁን? ወዳጆቼ ወንጌል ማለት ህይወት ማለት ነው። ወንጌል ማለት ጊዜያዊ አይደለም። ወንጌል ማለት ማቆያ ማለት አይደለም። ወንጌል ማለት የምንበላበት የምንጠጣበት ማለት አይደለም። ወንጌል ማለት ህይወት ማለት ነው። ህይወት ይሰበክ፣ የመዳን መንገድ ይሰበክ። ወገኖቼ የኢየሱስ ይሰበክ። በኢየሱስም ኢትዮጵያም ከኢትዮጵያ ውጪም ያላችሁ ወንድ ልጆችና ሴት ልጆች ጌታ እንዲህ ብለህ ተናገር ብሎኛል፣ ከዚህ ቀን ጀምሮ የዘራችሁ ታሪክ አይሰበክም። የጓደኞቻችሁ ታሪክ አይሰበክም። የወዳጅ ዘመዳችሁ ታሪክ አይሰበክም። የእግዚአብሔር ወንጌል ይሰበካል። በተለየ ሰው ህይወት ላይ ወንጌል ነው የሚሰበከው። አይሆንም አልለይም ባለው ሰው ህይወት ላይ ወንጌል ነው የሚሰበከው። ወንጌል የሚሰበከው በተለየ ሰው ህይወት ላይ ነው። የተለየ ሰው ነው ወንጌል መስበክ የሚችለው። ሳንለይ እየሰበከን ይሁን። ዛሬ ግን እናገራለሁ በኢየሱስ ስም ለእግዚአብሔር ወንጌል ለእግዚአብሔር እውነት መለያት ይሁንላችሁ። በኢየሱስ ስም መለያት ይሁንልን። ስለዚህ ለእግዚአብሔር ወንጌል የተለየ ሰው አንደኛ ምን ያደርጋል ብትሉ ወንጌልን ይሰብካል። በቃ ተለይቷል፣ የሚናገረው ወንጌል ነው። ስለተለያ ምንም የምናገርበት ምንም የሚያመጣበት ታሪክ አይኖርም። ስለተለያ የተለየ ሰው የምናገረው ወንጌሉን። ምክንያቱም ሐዋርያ ሥራ ምዕራፍ 8 ላይ እንደምናገር ሲምዖን ተለየ፣ የእግዚአብሔርን ወንጌል እየሰበከ ነው። ወደ ሰማርያ ከተማ ገብቶ እንዶ በመዋር የመዋርተኝነት መንፈስ ያለበት ሰውዬ ነበር። ሲምዖን የሚባል የመዋርተኝነት መንፈስ ያለበት ሰው ነበር። የሰማርያ ከተማ ህዝብ ታምራትን በመዋርተኝነት ታምራትን ሲሰራ እንደነበረ መጽሐፍ ቅዱስ ይናገራል። ትልቅ የእግዚአብሔር ሰው የተባለበት ሰው እንደሆነ መጽሐፍ ቅዱስ ይናገራል። ይሄ ፊልጶስ የሚባል ሰው ለእግዚአብሔር ወንጌል የተለየ ሰው ነበር። ተለይተው የተለየውን የእግዚአብሔርን ወንጌል ይዘው ወደ ሰማርያ ከተማ ሲገባ ሰዎች ሲያደንቁት የነበሩት ያንን ሰውየውን ነበር።
ሲሞንን ነበር ሲያደንቁት የነበራችሁ የነበሩት፣ ምክንያቱም የእግዚአብሔር እውነት አልበራላቸውም ነበር። ይሄ የተቀባ ሰው፣ ለእግዚአብሔር ወንጌል የተለያ ሰው ወደ ከተማ ሲገባ ብዙ ሰዎች፣ ይሄ የተለያ ሰው ፊልጶስ ወንጌልን ሲሰብክ ከተማ ደስታ በደስታ እስከምትሆን ድረስ፣ እያም ብቻም አይደለም ለእግዚአብሔር ወንጌል የተለያ ሰው ወደ አንዲት ከተማ ሲገባ ሟርተኛ፣ መተተኛ፣ ደጋሚ፣ ጦንቃ፣ የትኛውም ሊሰነጥል አይችልም። በኢየሱስም በስራችሁ ላይ፣ በጤንነታችሁ ላይ፣ በእናንተ ላይ፣ በንግዳችሁ ላይ፣ በትዳራችሁ ላይ፣ በመላ ዓለም ላይ ባላችሁ በወንድሞች በእህቶች እህቶቼ ላይ ሊሰራባችሁ ሊሰነጥልባችሁ የተነሳ የትኛውም የተቀላቀለ እውነት መሳይ የሚያጭበረብር ህይወታችሁን የሚያጠፋ እስከ ዛሬ ተቀላቅሎ የቆየባችሁ የትኛውም አስመሳይ መንፈስ በኢየሱስ ስም ከዘመናችሁ ይነሳ። ስለዚህ ይህ ሰውዬ ወደ ሰማርያ ከተማ ሲገባ በሐዘን የነበረበት ከተማ የምስራች ወንጌል ማለት የምስራችን ቃል መስበክ መናገር ማለት ነው። የምስራች ቃል ማለት ኢየሱስ ማለት ነው። ስለዚህ ወንጌሉን ይዞ ሲገባ ከተማ ደስታ በደስታ እንደሆነ፣ የከተማ ታሪክ እንደተቀየረ፣ ያን ብቻም አይደለም ይሄ የሟርተኝነት መንፈስ የነበረበት ሰውየው እንዶ በጣም ትልቅ ስፍራ ሲሰጥ የነበረበት ሰውየው ገና ንስሐ ገብቶ የእግዚአብሔርን ወንጌል እንደሰበከ ወደ እግዚአብሔር እንደተመለሰ መጽሐፍ ቅዱስ ይናገራል። ስለዚህ ለእግዚአብሔር ወንጌል የተለየ ሰው የሚሰብከው አንደኛ ወንጌሉ። ሃሌሉያ! እስቲ አንድ ጊዜ ጮኻችሁ እንድበሉ፣ በዘመኔ ላይ ወንጌል ይሰበክ በል። ወዳጆቼ ምንም ይቅርብን፣ ምንም ይቅርብን፣ ምንም ይቅርብን፣ ወንጌል ብቻ በእኛ ህይወት ላይ ይሰበክ። ወንጌል ህይወት ነው። ወንጌል እውነት ነው። ወንጌል መንገድ ነው። ስለዚህ ወንጌል ይሰበክ። ለእግዚአብሔር ወንጌል የተለየ ሰው አንደኛ የሚሰብከው ወንጌሉ ነው። ሁለተኛ የሚሰብከው ልጁን ነው። ለእግዚአብሔር ወንጌል የተለየ ሰው የሚሰብከው ምንድን ነው ብትሉ ልጁ ነው። ምን ይላል? ሮሜ ምዕራፍ 1:9 ላይ እንዲህ ይላል፣ በልጁ ወንጌል በመንፈሴ የሚያገለግለው እግዚአብሔር ምስክሬ ነውና። በልጁ የሚገርም፣ በልጁ ወንጌል አለ። ስለዚህ ለእግዚአብሔር ወንጌል የተለየ ሰው ሁለተኛ የሚሰብከው ልጁ ነው። ሶስተኛ ለእግዚአብሔር ወንጌል የተለየ ሰው ማንን ይሰብካል ብትሉት የኢየሱስን መወለድ። ሮሜ ምዕራፍ 1:1 ላይ ስትመለከቱ እንዲህ ይላል፣ በስጋ ከዳዊት ዘር ስለተወለደ አለ። ስለዚህ ሶስተኛ ለእግዚአብሔር ወንጌል የተለየ ሰው የሚሰብከው የኢየሱስን መወለድ። አራተኛ ለእግዚአብሔር ወንጌል የተለየ ሰው የኢየሱስን መሞት። አምስተኛ ለኢየሱስ ለእግዚአብሔር ወንጌል የተለየ ሰው የኢየሱስን መነሳት። አንደኛ ወንጌሉን ነው፣ ሁለተኛ ልጁን ነው፣ ሶስተኛ የኢየሱስ መወለድን ነው፣ አራተኛ የኢየሱስ መሞቱን ነው፣ አምስተኛ የኢየሱስ ከሞት መነሳቱን ነው። ራጃዳ ሃሌሉያ! ኢየሱስ ይባረክ። በቃ ስለ ኢየሱስ ነው ወንጌል ማለት። ማንም ማለት ምንም ማለት አይደለም። ወንጌል ማለት ኢየሱስ ማለት ነው፣ ልጁ ማለት ነው። ወንጌል ማለት ልጁ ማለት ነው። ስድስተኛ ለእግዚአብሔር ወንጌል የተለየ ሰው ምን ያደርጋል ብትሉ በኢየሱስ መዳኑን ብቻ ነው የሚመሰክር። በቃ ከዘላለማዊ ሞት መዳኑን ነው የሚመሰክር። ስለዚህ ለወንጌል ለእግዚአብሔር ወንጌል የተለየ ሰው ወንጌሉን ይሰብካል፣ ልጁን፣ ማንን? ኢየሱስን። ወንጌል ማለት አንደኛ የምስራችን ቃል መናገር ማለት ነው። ይህ የምስራች ቃል ማን ነው? ኢየሱስ ነው፣ ልጁ ነው። ስለኛ የሞታልን ሞትን ድል አድርጎ ደግሞ የተነሳ። ሃሌሉያ! ስለዚህ ዛሬ እናገራለሁ በኢየሱስ ስም፣ መለያት ይሁንላችሁ። ጌታ እንዲህ ብለህ ተናገር አለኝ፣ ብዙ ማቅ ውስጥ ያሉ አሉ አለኝ፣ ብዙ ችግር ውስጥ ያሉ አሉ አለኝ፣ ብዙ ተስፋ በማቁረጥ ላይ ያሉ ብዙ ሰዎች እንዳሉ ጌታ ነግሮኛል። እናገራለሁ እንደ እግዚአብሔር ሰው ይህን ቃል። ጌታ ምስክሬ፣ በሞኝነት ስትቀበሉ በሕይወታችሁ ላይ የሚሆን ነገር አለ። ጌታ ተናገር ስላለኝ ነው። ስለዚህ ጌታ እንዳለኝ ከዘር ተወራርሶ የመጣ መርገም ይዟቸው ሊነሱ ሲሉ ወደ ታች የሚያደርግ ክፉ መንፈስ በክፉ መንፈስ ላይ ታስሮ እንዳሉ፣ በሰማርያ ያለው ሕዝብ ሲሚዮን የሚባል ጦንቃይ በሚሰራበት መንፈስ ታስሮ እንደነበሩ፣ በብዙ ችግር ላይ የታሰሩ ትውልድ እንዳለ ጌታ ነግሮኛል። እንዲህ ይሆናል ከዚህ ቀን ጀምሮ በጌታ በኢየሱስ ሲም መለያት ይሆንላቸዋል። መለያት ይሆንላቸዋል። ከየትኛውም ችግር መለያት ይሆንላቸዋል። ጌታ እንዳለኝ ደቡብ አፍሪካ፣ አሜሪካን፣ ካናዳ፣ እንግሊዝ፣ ጀርመን፣ ሳውዲ አረቢያ፣ ዱባይ፣ ቤሩት፣ በመላ ዓለም ላይ ያላችሁ ቅዱሳን በሙሉ ጌታ እንዲህ ብለህ ተናገር አለኝ፣ በየትኛውም ችግር ውስጥ ልትገቡ ሊሆን ይችላል። ዛሬ እግዚአብሔር አምላክ ይለያችኋል። የእግዚአብሔር ወንጌል ይለያችኋል ከዛ ችግር። ሰው ከማያወጣበት፣ ብር ከማያወጣበት፣ ወርቅ ከማያወጣበት፣ ዓለም ላይ ያለው ነገር የሚያስደስተን ነገር ከማያወጣበት ችግር ወንጌል ያወጣችኋል። በኢየሱስ ስም ዛሬ መውጣት ይሁንላችሁ።
ወዳጆቼ አንድ ነገር ልናገር። እኛ ቅዱሳኖች ችግር ውስጥ ሳንገባ ሁሌ በደስታ እንኖራለን ብንል ውሸት ነው። ችግር ውስጥ መግባት እንደማንም ሰው ነው። ከችግር በላይ ግን ኢየሱስ አለ። ከችግር በላይ ሰማይን የመሰረታ ምድርን ያጸና የእግዚአብሔር ልጅ ኢየሱስ አለ። ክብር ለኢየሱስ ይሁን። ሃሌሉያ። እንዲህ ብላ ጌታ ተናገራል። ከዚህ ቀን ጀምሮ ከተለያየ ችግር የሚለዩ ልጆች አሉ አለ። እያለቀሱ እድሜያቸውን የጨረሱ አሉ አለ። ተስፋ እየቆረጡ እድሜያቸውን የጨረሱ አሉ አለ። ማን አለኝ የሚሉ ልጆች እንዳሉ ጌታ አለ። እንዴት ሊሆን የሚሉ ብዙ ትውልድ እንዳሉ ጌታ አሳይ። ወዴት ልሂድ የሚል ትውልድ እንዳለ ጌታ አሳይ። ግን ጌታ እንዲህ ብሎኛል፣ ዛሬ ይለያሉ አለ። በኢየሱስም ዛሬ ይለያሉ አለ። አገልጋይ ከአገልጋይ ይለያል። አጭበርባሪ ከአጭበርባሪ ይለያል። አስመሳይ ከአስመሳይ ይለያል። የተለየ ሰው ወንጌሉን ነው የምሰብከው። ወንጌል ማለት ልጁ ነው። እግዚአብሔር አምላክ እንዲህ አለ፣ ብዙ ትውልድ ይለያሉ አለ። በኢየሱስም ብዙ ትውልድ ይለያሉ። ከሚያሳስት ነገር ይለያሉ አለ። ከሚያጭበረብር ነገር ይለያሉ አለ። ኢየሱስ ይባረክ። ዛሬ ጌታ ምስክሬ ብዙ ሰዎች ደስ በሉ። ጌታ ምስክሬ ደስ በሉ። ተለይታችኋል፣ ተለይታችኋል። በትናንትና ስፍራ ላይ አትገኙ። በትናንትና ማንደር ላይ አትገኙ። ትላንት ስታለቅሱ በቆያችሁበት ሰፈር ላይ አትገኙ። እግዚአብሔር አምላክ እንዲህ ብለህ ተናገር ብሎኛል፣ ትለያላችሁ ብለህ ተናገር ብሎኛል። ስለዚህ አንቺን ያየ ሰው፣ አንተን ያየ ሰው በደስታ ይቀየራል። አንተ ለብዙ ሰዎች፣ ተስፋ ለቆረጡ ሰዎች፣ ለሚያለቅሱ ሰዎች፣ መሄጃ ጠፍቶባቸው ማናለኝ ለሚሉ ሰዎች አንተ የመፍትሄ ሰው ትሆናለህ። አሜን በል። አንቺ የመፍትሄ ሰው ትሆኛለሽ። አሜን በይ። እናንተ የመፍትሄ ሰዎች ትሆናላችሁ። በጌታ በኢየሱስ ስም እግዚአብሔር ይፈልጋችኋል። የተለያውን ሰው እግዚአብሔር ይፈልገዋል። ለምን? የልጁን ታሪክ እንዲናገር። ወንጌል ማለት እኮ የልጁ ታሪክ ነው። ለልጁ ታሪክ መወለዱን ነው፣ መሞቱን ነው፣ ሞቱን ድል አድርጎ መነሳቱን ነው። ሌላስ? ከዘለዓለማዊ ሞት ማዳኑን ነው። ሃሌሉያ። ሌታ ሲ ካምፓሊ ቫራዳሳ ፕራቮራባሽ። ስሙኝ፣ እናገራለሁ። በጌታ በኢየሱስ ስም ትለያላችሁ። በኢየሱስ ስም ትለያላችሁ። በኢየሱስ ስም የተቀላቀለ ህይወት የኖርንበት የተቀላቀለ መንገድ የሄድንበት የቆያንበት ይበቃል። በጌታ በኢየሱስ ስም ትለያላችሁ። በኢየሱስ ስም መለያት ይሆንልናል። በጌታ በኢየሱስ ስም ተለይተን ቃሉን መስበክ ይሆንልናል። ብዙ የታሰሩ ሰዎች የመንግስትን ቃል ወንጌልን እየሰበከ ወንጌል የሞተውን ያስነሳል። ወንጌል ሽባዎችን ይተረትራል። ወንጌል እውሮቹ እንዲያዩ አይናቸውን ይበራል። ወንጌል የህይወት መንገድ ነው። ወንጌል የህይወት መተማመኛ ነው። ማን ይሁን ዛሬ መለያትን እየፈለገ አትለይ ብሎ በአንተ ላይ የተጣበቀ ችግር የትኛ ይሁን? እለያለሁ ስትል ከዛሬ ነገ እለያለሁ ስትል አትለይም ብሎ በአንተ ላይ በህይወት ላይ የተቀመጠ ችግር የትኛ ይሁን? እግዚአብሔር እንዲህ ብለህ ተናገር ብሎኛል። ሃሌሉያ። ትለያላችሁ። አልለቀቅ ያለው ችግር ይለቃችኋል። አልለቃችሁም ያለው መከራ ይለቃችኋል። ዛሬ ባለቀሳችሁበት ነገ አታለቅሱም አለኝ ጌታ። ዛሬ ተስፋ በቆረጣችሁበት በዛው ማንደር ተስፋ እየቆረጣችሁ አትቀጥሉም አለኝ እኔ ጌታ እግዚአብሔር አምላክ። እንዲህ አለኝ፣ በዛው ማንደር ላይ ስለ አንተ ስለ አንቺ ብዙ ሰዎች እስከሚናገሩ ድረስ እግዚአብሔር አምላክ ተለይተ የምስራችን ቃል የእግዚአብሔርን ወንጌል ስትሰብክ ብዙዎች በአንተ ላይ ይባረካል፣ ብዙዎች በአንተ ላይ ይደሰታል። ዛሬ ወንጌል ለመስበክ ወንጌል ለእግዚአብሔር ወንጌል የተለያ ሰው ማንን ይሁን እየተናገረ ያለው ምኑን ይሁን እየተናገረ ያለው? በጌታ በኢየሱስ ከዚህ ቀን ጀምሮ በሕይወታችን ላይ ወንጌል ይሰበክ፣ ለእግዚአብሔር ወንጌል መለያት ይሆንልን። በዚህ ክፍል ላይ ጳውሎስ በጥንቃቄ ነው የምናገር። አስቀድሞ በቅዱሳን አፍ፣ በነቢያቶች አፍ፣ በቅዱሳን መጽሐፍት ላይ ለተናገረው ለእግዚአብሔር ወንጌል እንደተለያ ክፍሉ ይናገራል። ስለዚህ እንለይ፣ ለእግዚአብሔር ወንጌል ተለይተን እድኑ። እስቲ እንዲህ በሉ ሁላችሁም፣ ለእግዚአብሔር ወንጌል ይለያለሁ በሉት። በጌታ በኢየሱስም ወንድሜ እህቴ፣ ለእግዚአብሔር ወንጌል መለያት ይሆንልን። ለእግዚአብሔር እውነት መለያት ይሆንልን። ለእግዚአብሔር ቃል መለያት ይሆንልን። መጽሐፍ ቅዱስ ሲናገር ቃሉን እምላካቸው ፈውሳቸው ነው ምለው። በጌታ በኢየሱስም ቃሉ በእኛ ላይ መልካም ፍሬ እንደ አፈራ የሚያደርግ የጠላት እጅ በሙሉ ሽባ ይሆን። ከዚህ ቀን ጀምሮ ግን ጌታ እንዲህ ብሎኛል፣ ለብዙ ሰዎች መላ ዓለም ላይ ያላችሁ ለብዙ ሰዎች ጌታ እንዲህ አለኝ፣ ብዙ ሰዎች አሉ አለኝ፣ ረዥም ዓመት እያለቀሱ የቆዩ አሉ አለኝ፣ ለብዙ ጊዜ ተስፋ የቆረጡ ብዙዎች አሉ አለኝ። ግን ዛሬ እንዲህ ይሆናል፣ ይለያሉ አለኝ እግዚአብሔር አምላክ፣ ይለያሉ አለኝ። ሃሌሉያ።
ራዜታ ኩራባሽ አሁን የሰማችሁት እግዚአብሔር ቃል በእናንተ ላይ አካል ልበስ። አሁን የሰማችሁት እግዚአብሔር ቃል በሕይወታችሁ ላይ አካል ልበስ። አሁን የሰማችሁት እግዚአብሔር ቃል በዘራችሁ ላይ ፍሬ ማፍራት ይጀምር። ጌታ ግን እንዲህ ብሎኛል፣ ብዙ ምለዩ ከተለያየ ችግር፣ ከተለያየ ማቅ፣ ከወረኞች ማንደር፣ ከአጭበርባሪዎች ማንደር፣ ከአስመሳዮች ማንደር፣ ከሐሰተኞች ማንደር ተለይቶ ልጁን የሚሰብኩ ትውልዶች ይነሳሉ አለ። በጌታ በኢየሱስ ስም ኃያላኖች ወረኛውን ወረኛ ነው የሚሉት፣ አጭበርባሪውን አጭበርባሪ ነው የሚሉት፣ አታላዩን አታላይ ነው የሚል ኃያል የሆነ ትውልድ በኢየሱስ ስም ለእግዚአብሔር ወንጌል የተለየ ትውልድ ይነሳ። በኢየሱስ ስም ከምነሱ አንዱ አንተ ነህ፣ ከምነሱ አንዱ አንቺ ነሽ። በጌታ በኢየሱስ ስም ከምነሱ ኃያላኖች አንዱ አንተ ነህ፣ አንዱ አንቺ ነሽ። ይሄ ወንጌል በአንተ ላይ አካል ልበስ። ይሄ ወንጌል ያንተን ታሪክ ይቀይር። ይሄ ወንጌል የዛሬን ታሪክ ይቀይር። ይሄ ወንጌል ወንድሜ ያንተን ታሪክ ይቀይራል። የሀያ ዓመት ጥያቄ በዚህ ወንጌል ይቀየራል። የአምሳ ዓመት ጥያቄ ሊሆን ይችላል። የእድሜ ልክን ጥያቄ ሊሆን ይችላል። የረዥም ዓመት ጥያቄሽ ሊሆን ይችላል። ዛሬ በኢየሱስ ስም ለእግዚአብሔር ወንጌል ስትለይ የተለየ ክብር ያገኝሻል። ለእግዚአብሔር ወንጌል ስትለይ የተለየ በረከት ያገኝሻል። ስሙኝ፣ መላ ዓለም ላይ ያላችሁ ቅዱሳን በሙሉ ይሄን ቪዲዮ እየተባረካችሁ እግዚአብሔር አምላክ በሕይወታችሁ ላይ እንደሚያደርግ እርግጠኛ ነኝ። እግዚአብሔር አምላክ በነገራችሁ ላይ እንደሚያደርግ እርግጠኛ ነኝ። እግዚአብሔር አምላክ በእናንተ ላይ በዘራችሁ ላይ መልካም ነገር እንደሚያደርግ እርግጠኛ ነኝ። እንዴት ይሆናላችሁ? እንዴት በሉኝ፣ እንዴት ይሆናላችሁ? ችግርን አይተን ለችግር መንገድ አንሰጥም። ችግርን አይተን ችግርን እያመለክን አንኖርም። ከችግር በላይ የሆነውን ኢየሱስን እንሰብካለን። ሃሌሉያ። ችግር አይታያችሁ፣ የዛሬ ችግር አይታያችሁ፣ የዛሬ ድህነት አይታያችሁ፣ የዛሬ ተስፋ መቁረጥ አይታያችሁ። ነገ የተሻለ ክብር ጠብቆናል። እኛ ዛሬ ችግር ላይ ቆመን ክብር የናዝሬቱን ኢየሱስ እንሰብካለን። ማጣት ላይ በየትኛውም ሁኔታ ላይ ሆነን የምስራችን ቃል እንሰብካለን። በጌታ በኢየሱስ ስም አሁንም የእግዚአብሔር ወንጌል ይሰበክ። አሁን በዚህ ሰዓት ላይ መላ ዓለምን እያናወጣ ያለው ይሄ በዚህ ጊዜ ላይ ብዙ ህዝብን ህይወታቸውን እያጠፋ ያለው በሽታ፣ በበሽታ መሃል ወንጌል ይሰበካል። በችግር መሃል ወንጌል ይሰበካል። በየትኛው ማቅ ውስጥ ወንጌል ይሰበካል። በየትኛው መከራ ውስጥ ወንጌል ይሰበካል። ሃሌሉያ። በሽታ ወይም ይሄ ከባድ በሽታ በመላ ዓለም ላይ ስላለ ወንጌል የሚቆምበት ጉዳይ የለም። ወንጌል አይቆምም። ወንጌል በሽታን ያሸንፋል። ወንጌል የሞታውን ያስነሳል። ወንጌል ድንቅን ያደርጋል። ስለዚህ ወንድሞቼ በመላ ዓለም ላይ ያላችሁ ወንጌልን መስበክን አታቁም። በሽታ አይሰበክም። በሽታ ስለጥቂት ጊዜ ነው። በሽታስ ከመላ ዓለም ይጠፋል። ለጥቂት ጊዜ ነው። ግን ይሄ በሽታ በመምጣቱ ብዙዎች ወደ እግዚአብሔር ፍቅር ውስጥ እንዲገቡ፣ ብዙዎች ከእግዚአብሔር መልካም ነገርን እንዲማሩ፣ ብዙዎች ደግሞ ብቸኛ ሆኖ ምን ያህል እንደምኖር ያለውም የሌለውም እንዴት አይነት ህይወት ላይ እንደምኖር እንዲያውቅ ነው ይሄ በሽታ። ስለዚህ ይሄ ከእግዚአብሔር ዘንድ የሆነ ነው። ስለዚህ ብዙ የተማርነው ነገር ሊኖር ይችላል። ወዳጆቼ እንዋደድ። በኢየሱስ ደም እግዚአብሔር አምላክ መወደውን ልጁን ነው ለእኛ አሳልፎ ይሰጣል። ከዛ የሚበልጥ ፍቅር አለ ወይ? አንድ ያውን ልጅ አሳልፎ ከመስጣት የሚበልጥ ፍቅር አለ ወይ? ስለዚህ እንዋደድ፣ እንዋደድ። ተያይዘን የእግዚአብሔርን ቃል እንስፈክ። ለወንጌል እንኑር፣ ለውሸት አንኑር፣ ለአስመሳይነት አንኑር፣ ለተለያየ ነገር አንኑር። ለእግዚአብሔር ወንጌል እንኑር። ያኖራል ወንጌል። ለወንጌል ስንኖር ወንጌል ብቻውን ችሎ ያኖራል። ለወንጌል ስንለይ ወንጌል ለይቶ ያኖራል። ለወንጌል ስንኖር ወንጌል ነፃ አውጥቶ በነፃነት ያኖረናል። ሃሌሉያ። ብዙ ሰዎች ጌታ እንዳለኝ ነፃ ይወጣሉ አለ። ብዙ ሰዎች ተስፋቸውን ቆርጦ እያለቀሱ ነው። የብዙ ሰዎች ተስፋቸው ይለመልማል አለኝ። እግዚአብሔር አምላክ መሰከረ ነው። ከዚህ ቀን ጀምሮ በአንቺ ጉዳይ ላይ በአንተ ጉዳይ ላይ እግዚአብሔር እጅ ጣልቃ ይገባል። ከዚህ ቀን ጀምሮ በአንተ በወንድሞች በእህቶች ጌታ እንዲህ ብለህ ተናገር አለኝ። እወላችሁ በመላ ዓለም ላይ ያላችሁ፣ መንገድ ላይ የታሰራችሁ፣ ውጭ ሀገር እየተቸገራችሁ ያላችሁ፣ ኢትዮጵያ ውስጥ እየተቸገራችሁ ያላችሁ፣ ከዚህ ችግር ማን ያወጣኛል ማን ረዳኛል ለምትሉ ሰዎች ስሙኝ፣ እንደ እግዚአብሔር ሰው እናገራለሁ። በዛ ችግር ላይ ችግርን እያመለክ ችግር እያልክ አትቀጥልም። ከችግር የሚበልጥ ኢየሱስ ከሰማይ መጥቶ አንተን ከገባሽበት ችግር ያወጣችኋል። በኢየሱስ ስም መውጣት ይሆንላችኋል። በኢየሱስ ስም መለወጥ ይሆንላችኋል። ሳትባረኩ አትሞቱም። ሳትቀየሩ አትሞቱም። የእግዚአብሔርን ወንጌል ሳትሰብኩ አትሞቱም። ከተለየን ለወንጌል፣ ከተለየን ለእግዚአብሔር ልጅ ለኢየሱስ፣ ከተለየን የምስራችን ቃል ለመስበክ እንለይ። በኢየሱስ ስም መለያት ይሆንላችሁ።
በኢየሱስ ስም መለያት ይሁንላችሁ። አሜን ብላችሁ ተቀበሉ። ይህቶች አሜን ብላችሁ ተቀበሉ። ወንድሞች አሜን ብላችሁ ተቀበሉ። ዛሬ በኢየሱስ ስም መለያት ይሁንላችሁ። ዛሬ በኢየሱስ ስም መቀየር ይሁንላችሁ። ዛሬ በኢየሱስ ስም እዛው 5 አመት 10 አመት በቆያችሁበት ተስፋ ቆርጣችሁ መሄጃ አታችሁ መግቢያ አታችሁ ማንንም መለኝም እያላችሁ ችግርን እያመለካችሁ ካላችሁበት ማቅ ዛሬ በእግዚአብሔር ኃይል በእግዚአብሔር ወንጌል መለያት ይሁንላችሁ። ጣላት በረከታችሁን ይልቀቅ። ሰይጣን ሟርተኛ ደጋሚ ሰላማችሁን ይልቀቅ። ተስፋችሁን የሚያስቆርጥ ክፉ በኢየሱስ ስም ተስፋ ይቆረጥ። ብዙ ሰዎች ስሙኝ ጌታ እንደብሎኛል ባዘናችሁበት ፋንታ ትጽናናላችሁ አለኝ። ባለቀሳችሁበት ፋንታ ትስቃላችሁ አለኝ። ማናለኝም ይያላችሁ ረጅም አመት በቆያችሁበት ማንደር ላይ ስለናንተ ሰማይ ይናገራል። ስለናንተ ኢየሱስ ይናገራል። ስለናንተ የእግዚአብሔር ኃይል ይናገራል። ሰማይ ስለአንቺ ይናገራል። ሰማይ ስለአንተ ይናገራል። ከዚህ ቀን ጀምሮ ባለህበት ስፍራ አትቀጥልም። እግዚአብሔር አምላክ አንተን አንቺን ነገርሽን የዘራችሁን የዘር ማንዘራችሁን ታሪክ ኢየሱስ ይቀይራል። ወንጌል የሚቀይር ነው። ወንጌል ድንቅ የሚያደርግ ነው። ወንጌል ታምራትን የሚሰራ ነው። በኢየሱስ ስም ወንጌል ይሄ ወንጌል ባንተ ላይ ይሄ ወንጌል ባንቺ ላይ ይሄ ወንጌል በዘራችሁ ላይ ይሄ ወንጌል በመላ ዓለም ላይ ይሰበክ። በኢየሱስ ስም ወንጌል ይሰበክ። ጌታ ሆይ ይህንን ቃል ስለምታጸና አመሰግናለሁ። አንድ አማኝ ካለ አምኖ የሚቀበል ወንድም ካለ አምኖ የምትቀበል እህት ካለች እጸልያለሁ በጌታ በኢየሱስ ስም በዚህ ወንጌል መለያት ይሁንላት። በዚህ ወንጌል መለያት ይሁንለት። በዚህ ወንጌል ነጻ መውጣት ይሁንለት። በዚህ ወንጌል መፈታት ይሁንለት። ጌታ ሆይ ያፌን ቃል ስለምታጸና አመሰግናለሁ። ክብርህን ስለምታሳይ አመሰግናለሁ። የአንድ ሰው ታሪክ ድንገት ስለሚቀየር አመሰግናለሁ። የአንዲት እህት ጩኸት ለአንተ ስለምሰማ አመሰግናለሁ። በልጅ በጌታ በኢየሱስ ስም አሜን። ሻሎም። እግዚአብሔር ከእናንተ ጋር ይሁን። እወዳችኋለሁ።